እሺ እንግዲህ የሚከተለው ጥያቄ ለጓድ ሀድጉ መስፍንከ አላለም ጋዜጣ ይሆናል። ጓድ ይድነቃቸው በዚህ በዘንድሮ የዓለም ዋንጫ ውድድር ምንም እንኳን የአርጀንቲና ቡድን የዋንጫው ባለቤት ቢሆንም እንኳን በአጠቃላይ ግን የላቲን አሜሪካ ቡድኖች ተዳክሞ የታዩ ይመስላሉ። እነዚህ ቡድኖች ከአውሮፓ ቡድኖች ጋር ሲያነጻጽሩት እንዴት ነው ያገኙት? እዚህ ላይ አንድ ማስታወስ የምወደው ነገር አለ። እንደምታውቁት 13 የዓለም ዋንጫ አይተናል እስካሁን ድረስ። ከነዚህ ሰባቱን ያሸነፉት የላቲን አሜሪካ ሀገር ናቸው፣ ስድስቱን አውሮፓውያኖች ናቸው። እንግዲህ አውሮፓውያኖች ስድስቱን ዋንጫ ለማሸነፍ 33 ሀገሮች ይዘው ቀርበው ነው። አውሮፓ 33 ፌዴሬሽን አላት፣ ላቲን አሜሪካ ግን 10 ሀገር ነው ያለው። እና በ10 ሀገር 7 ጊዜ ማሸነፍ በ33 ሀገር 6 ጊዜ ማሸነፍ ልዩነቱ ምን ያህል እንደሆነ እናንተ ለመገመት ትችላላችሁ። በሌላ በኩል ደግሞ አውሮፓ በጣም በጣም ተደልቶላት ነው በዚህ ውድድር የምትካፈለው። እንደኛ ከ24ቱ ቡድን 14ቱ ከአውሮፓ ናቸው። ስለዚህ ከ24 14 እድል አለ፣ 60 ከመቶ እድል ይዘው ነው የሚገቡት። ከመጡት ዳኞች መካከል 19ኙ ከአውሮፓ ናቸው። እና አብዛኛውን ውድድር የአውሮፓውያንን ጭምር የሚመሩት የአውሮፓ ዳኞች ናቸው። የውድድሩ አዘጋጅ ኮሚቴ ሊቀመንበር ሚስተር ኒውበርገር ከብራ ጀርመን ነው። የዳኞች መራጭ ኮሚቴ ሚስተር ካቫን ከአይርላንድ ነው። ይሄ ሁሉ ነገር ሲታይ ውድድሩ በአውሮፓ እጅ ነው እና እንዳውም እንዴት ተሸነፉ የሚል ጥያቄ የሚያስቀርብ ነው። ስለዚህ የላቲን አሜሪካ ቡድኖች እንዳውም ታሪክ ነው ማለት ከላቲን አሜሪካ የቀረቡት አራት ናቸው። ብራዚል፣ አርጀንቲና፣ ዩሩጓይ እና ፓራጓይ ናቸው። እነዚህ አራት ቡድን ከአስራ አራቱ ተወዳድረው አርጀንቲና ተረፈች በሰሚፋይናል። እንግዲህ ቤልጂክ፣ ዌስት ጀርመኒ እና ፈረንሳይ፣ አርጀንቲና ብቻዋን ነች በዚህ በሰሚፋይናል አሸንፋ እነዚህን ሶስት ቡድኖች ዋንጫውን መውሰዷ የላቲን አሜሪካ ፉትቦል በቁጥር እንደነዚያ ሳያይል በአነስተኛ ቁጥር ቡድኖች ተሰልፎ ይህን ውጤት ሲያመጣ እንዳውም ከአውሮፓ ፉትቦል የበለጠ ነው ማለት እንችላለን። እንደምታውቁት እንዳውም የአርጀንቲና የብራዚል እና የዩራጓይ ተጫዋቾች በሙሉ 90% አውሮፓ ነው የሚጫወተው ፕሮፌሽናል ሆኖ እና ላቲን አሜሪካኖች ከአውሮፓ ተጫዋች አይገዙም፣ ሞልቷቸዋል፣ እንዲያውም በገበያ ላይ ያውላሉ። እና የላቲን አሜሪካ ፉትቦል በእውነት አልደከመም። ግን እንዳልኩት አውሮፓውያኖች በጣም በጣም ብዙ አድቫንቴጅ አላቸው። ይህም አድቫንቴጅ እንዳይነካባቸው ዘላለማዊ ሆኖ እንዲኖር ይታገላሉ። እና እንዲያውም አውሮፓ ሄዶ እነሱ ማሸነፍ ችግር የሚሆንበት ጊዜ አለ። እና ይህን ያህል እንዲያውም በላቲን አሜሪካ ጂሬስ የተባለ የፈረንሳይ ተጫዋች ታውቁታላችሁ አይደለም? እሱ ጠየቁት ከብራዚል ጋር ከተጫወቱ በኋላ በእድል ነው ያሸነፍ ነው እንደ ብራዚልን የሚያህል ፉትቦል በዓለም የለም። 100 ዓመት ልምምድ ብናደርግ እንደ ብራዚሊያኖች መጫወት አንችልም አለ። ምክንያቱም እኛ ኳሷን እንመታታለን፣ እነሱ ግን ያብሷታል። እና ምንም ቢሆን እንደነሱ መጫወት አንችልም ብለዋል። በእውነትም ደግሞ ይሄ በአይናችን የምናየው ነው። እና ስለዚህ የላቲን አሜሪካ ፉትቦል በእውነት ውድቀት የለበት፣ ግን ለሁሉም አህጉሮች እኩል እድል የተሰጠለታ እንዲያውም የላቀ ብልጫ ያሳያሉ ብዬ ነው የምገምተው።